የህወሓት ጁንታ ባለፉት አመታት የስልጣን ጥማቱን ለማርካት በዜጎችና በሀገር ላይ ተቆጥረው የማያልቁ በደሎችንና ግፎችን ሲፈጽም ቆይቷል። ጁንታው ስልጣኑን ላለማጣት ከተጠቀመባቸው አሻጥሮችና የሴራ ካይዶች መካከለም በህዝቦች መካከል አለመተማመን እንዲኖርና በጥርጣሬ አይን እንዲታዩ ማድረግ አንዱ መገለጫው ነበር። በዚህም ይህ የሴራና የጥፋት አለቃ በትሩን በመላው የሀገራችን ህዝቦች ላይ አሳርፏል። ከመላው የሀገራችን ህዝቦች መካከለም የራያና አካባቢው ነዋሪዎች በስግብግቡ ጁንታ የጥፋት ሰለባ ከመሆን ያላመለጡ ናቸው። ጁንታው በእነዚህ ህዝቦቻችን መካከል እርስ በርስ መከፋፈልንና ለመተማመንን በመፍጠር ከፍተኛ በደልን ፈጽሟል። ህወሓት ሲያስተዳድር የነበረበት ሰዓት 1:5 እያከፋፈለ ሰውና ሰው እንኳን እንዳይወያይ ለእያንዳንዱ ለአምስት ሰው አንድ መረጃ አድርጎ ይኸው ለብዙ ዓመታት ይሃል ህብረተሰቡ ሲጨፈጨፍና ሲገፋ ኖሯል። ምን ለመንደው ለመተንተኑ ራሱ ቃላት ያጠረናል። ለምሳሌ እዚህ ወጃ ምትባል 15 ኪሎ ሜትር ማትሞላ 15 ኪሎ ሜትር ወዴች ኩላ ኬላ ነበረች። እዛች ላይ ሌላ ይቅርና የኛ ሰው ሙሽራ የተደበደበበት ሰዓት አለ። ሙሽራ ከዚህ ተጥሮ ተድሮ ወደዛ ሲሄድ ከመኪና ላይ ወረድ ተብሎ የምብርከክ ያሶሰሩ ሙሽራ የተደበደበበት ሰዓት አለ። የትነግ አሰራር ይሄን ነው የነበረ። ሙሽራ ክብር ነው፣ አስከሬን ክብር ነው። አስከሬን ከወደ አንድ ቦታ ሲያልፍ ቁጭ ያለ ሰው ካለ ተነስቶ ነው የሚያሳልፈው። አባት ያገኘ ነው የምናውቀው ማካር እንደዛ ነው። እነሱ ሙሽራ እንኳን የማያከብሩ ሬሳ እንኳን የማያከብሩ ባንድ ጉድጓድ ላይ ከ30 በላይ ከ50 በላይ ባንድ ጉድጓድ ላይ በሎደርና በሮዘር አስቆፍሮ የሚቀብሩ እኛን ቀርቶ ሬሳውን እንኳ ወደማይቀርበት ዓለም የሚሄደውን ክብር የማይሰጡት አረመኔዎች እኮ ናቸው። ትነግ የሰራው ስራ አጠቃላይ የሀገሪቱን ታሪክን እያጠፋ ባህልን እያጠፋ ነገሮች ተበላሽተው ተቆራርሰው በጭንቅና በመከራ ውስጥ የነበርንበት ሰዓት ነው። ወንድሞችን በአስፋልት እየተገደሉ ሰላማዊ ሰልፍ ወጥ እየተገደሉ ብዙ ችግር ያሳለፍንበት ጊዜ ነው። ስለዚህ ይህን ቀርቶ ሰላም ማስጠበቅ ቀርቶ መስሪያ ቤት ቢሮ ለሌብነት የተዳረገበት ለችግር የተዳረገበት ስርቆት እንደ ባህል የሆነበት የአገሪቱን ጨዋ ባህልና መልካም ባህል አስቶ ሰው በቢሮ ገብቶ የራሱ ያልሆነውን ንብረት ከመንግስት እንዲዘርፍ እንዲሰርቅ ጉቦ ሙስና የተስፋፋበት ነው ትነግ የሰራው ስራ። ምክንያቱም የአገሪቱን አበላሽ ነው። የራያ ነውር ነው፣ መስረቅ ነውር ነው፣ የጨዋነት ነው። የሰው ገንዘብ አይነካም፣ ወስደን ነው የምሰጠው። ግን አሁን በቢሮ እንኳን ሳይቀር ይሄ ነውር የተበላሽ አስተሳሰብ የሰረጸበት ነው፣ አስረጸበት ነው። የሄዱት የነበረው የአረመኔያዊ አስተዳደር በተለይ በራያ አካባቢ ላይ ባላማጣ በዚህ በመሆኒ በጭርጨር በዚህ አካባቢ ዙሪያ ላይ የአካባቢዎቹን ምሁር አባሮ የራሱን ቀድሞ በራሱ በድርጅቱ አገለገለውን አንጥቶ አላማጣም ሆነ ጭርጨር በአስተዳደር እያስቀመጠ ህዝቡን እንዳይስማማ ከፋፍሎ ቢያንስ ህዝቡ እንዲመረር ቦታን የማያዝ ህዝብን የማስመረር ራሱን ተደራጅቶ ቢያንስ ጥቅሙን ከመሬት እስከ ተለያየ ልማት በሚመደብ በጀት ለራሱ ብቻ ነው እንዲያ ያደረገ ድርጅቱን አደራጅቶ ህዝቡን ከፋፍሎ ምንነታችንን ጥሶ ይኸው አላይቶ ኖረን ዛሬ በጀግናው መከላከያ ኃይል ይኸው ህዝባችን በጋራ ሆኖ አሁን በመከራም በደስታም እየተገናኘን ያለ ነው። ደስ ያለ ኑሮን ያለ ነው። ዛሬ በሚገርም ሁኔታ ትህነግ ለ27 ዓመታት ያክል በራያ ቆቦና በራያ ላማጣ መካከል ትልቅ የሆነ የበርሊን ግንብ አስቀምጦ ነው የነበረው እና ያነ ትልቅ የሆነ የበርሊን ግንብ ደግሞ የሁለቱም ማህበረሰብ እንደፈለገ እንዳይገናኝ ከማድረግም በላይ በማህበራዊ ፖለቲካዊና ኢኮኖሚያዊ መስተጋብሩም እንዲላላ ሁሉ ከፍተኛ ስራ ሰርቷል። በዚህም ምክንያት በተለይ የራያ ላማጣ ጥሙጋና ወጃ አካባቢ ወጣቶች የትህነግን አስከፊና መራራ የሆነ ጭቆና በማማረር ወደ ከተማችን ኮብልለው የመጡበት ሁኔታ ጊዜ ነው የነበረው። ጁንታው ሀገርንና ህዝቦችን አንድ የሚያደርጉ ተግባራትን ከመስራት ይልቅ ከፋፋይ ሐሳቦችን በማፍለቅና ግጭቶችን የሚያስነሱ የሴራ ተግባራትን በማከናወን በአካባቢው ማህበረሰብ ላይ ከፍተኛ በደልን ያደረሰ የክፋት ቡድን መሆኑን የሚናገሩም በርካቶች ናቸው። በጣም ታፍኖ የነበረ ህዝብ ነው። ተጨቁኖ የነበረ ህዝብ ነው። ታፍኖ በቃ መናገር አንችል
ባህላችን ተጨፍልቋል አለባበሳችን ተገፈዋል ብዙ ባህል የቀሩብን ባህሎች አሉ ብዙ አይከን የሆኑ ህብረተሰቦች ከድሮ ጀምሮ ከ82 ጀምሮ እስካሁን 32 አመት ማለት ነው እነ አየለ ታደሰ የሚባሉ የድሮ ሰዎች ናርብ ሴማርዬ ሲታሰሩ ሲፈቱ የነበሩ በቃ ራያነታቸውን እንዳይጎላ ይፈልጋሉ ከዚህ ወዲህ አንተ ነህ ጎጡ ይሄ አንተ ነው ይሄ አንተ ነው አንተ አማራ ተናጋሪ ነህ አንተ ትግርኛ ተናጋሪ ነህ አንተ የዚህ ነህ ወርቃማ ህዝብ የትግራይ ህዝብ ወርቃማ ህዝብ በሚል ህዝቡ በማይፈልገው አካሄድ እንደማይፈልገው ስነመግባር አስገብቶታል አስገብቶ ምክንያቱም ይሄን አይፈልገውም የትግራይ ህዝብ ጨዋ ነው አስተዋይ ነው የትግራይ ህዝብ ወንድሙን ኢትዮጵያ ህዝብ የሚወድ ሰው አማራውን የሚወድ ነው ግን አማራው ጋር እንዲናከስ ባላጋራው እንደሆነ ከህዝብ ህዝብ ጋር አገር ከአገር ጋር ክልለ ክልል ጋር እያለ እያከፋፈል ነው ይኖረው እያበላሽ ነው ይኖረው አሁንም የችግሩ እንደቀጠለ ነው እንግዲህ ትነግ ያው በጣም ጥበባዊ ሚስጥራዊ አላማቸው ድብቅ ከመሆኑ ጋር ተያይዞ አይደለም ህዝቡ እኛ እንደ መንግስት ወደ እነሱ ክልል መግባት የአማራ ክልል ተሽከርካሪ ማለፍ የመንግስትና የልማት የድርጅትና የመንግስት ስራዎችን ለመስራት ማለፍ አይቻልም ካለፍክም ከተገኘህ ያው ድብደባ ዛቻም ጭምር ነው የሚደርሰው ኢቨን ማህበረሰባችን ባንድ ገበያ ነው የነሱም የኛም ህዝብ ባንድ ገበያ ነው ምን ገበያየው በሐዘን በለቅሶ አብረን ነው ምን ሆኖ ነገር ግን መነኩሴ ሳይቀር የሚደበደብበት ሰው በገበያ በሰላም ገብቶ የማይወጣበት እየተደበደበ አንድ አይኑ የጠፋ ጆሮ የደነቆረ አካለ ስንኩል የሆነ በርካታ ዜጎች አሉ ትነግ ጥቅምት 24 በሰሜን እዝ የሰራዊት አባላት ላይ ያደረሰውን ጥቃትና የፈጸመውን ክህደት ተከትሎ ሰራዊቱ በወሰደው ህግን የማስከበር ዘመቻ ጁንታው ላይ መለስ በመደምሰሱ አሁን ላይ በአካባቢው አስተማማኝ ሰላም ሰፍኗል ክብር ለመከላከያችን ለልዩ ኃይላችን ለሚኒሻችን ለወጣቶቻችን ክብር ምስጋና ይድረሰው ለዚህ ነጻነት ደርሰና ሰራዊታችን ከበርሃ እስከ አራቱ ማቅጣጫ መጥቶ ራሱን በመስዋዕት እየከፈለ ራሱን እየሰዋ ምክንያቱም አገሪቱ ልፈርስ ነው የነበረው እዚህ ኮረም ላይ ከባድ መሰረት ክሉ ጨፈጨፈን ተብሎኛ ድንበር ላይ ነው ያለነው ተብሎ ችግር ነበረ ፍርሃት ነበረ አገሪቱ ትፈርሳለች የሚል ነበረ ሰራዊታችን ይሄን ራሱን ሰጥቶ ሳይሰስት መስዋዕት ራሱን ለመስዋዕት አሳልፎ ሰጥቶ አገሪቱ አንድ እንድትሆን እንድትቆም መከላከያችን ልዩ ኃይላችን የአማራ ፋኖ ራሳቸውን ህይወታቸው አሳልፎ እየሰጡ ነው በጥሩ ሁኔታ ለምንም እየወደቁ አስክሬን እየተራመዱ ነው አገሪቱን ያቆማት ጀግናው መከላከያ ክብሩ ለዘላለም ከፍ ይበል ክብር ለመከላከያ ነው የአማራ ልዩ ኃይልም ታግሏል በጎኑ ተከትሏል እኛ ሜራ ያቆቡ ህዝብ ትልቁን የጀግናው መከላከያ በተለይ በራያ ግንባር በነበረው በጨርጨርና በክራካሱ በበርተላይና በዮሐኔ የነበረውን ኦፕሬሽን ውጊያ የቆሰለውን በቆቦ ሆስፒታልና በሰሜን ወሎ ወልዲያ ሆስፒታል ህዝቡ ወተት ሹርባ የሚፈልገውን ነገር እንደ ወላጁ ደረቱን እየመታ የተሰውቱን ጀግኖች ደግሞ ቢያንስ እንደ ልጆቻችን ሰትሮ ልጄ ያለ የቀበረ ያታገለ መከላከያን ያኮራ ሀጎን ሆኖ የሞተ አብሮ ያበላ ያጠጣ ህዝብ ነው የኢትዮጵያ መከላከያ ሰራዊት የፈጸመው ገድል ያማራ ልዩ ኃይል የፈጸመው ገድል ያማራ ሚሊሻ የፈጸመው ገድል ሞር ህዝቡ ከመከላከያ ጋር ቁርኝት እንዲኖር አድርጎታል ለዚህም እንደኛ እንደ ከተማችን የሚገርምህ ከዚህ ከከተማችን 5 ኪሎ ሜትር ወጣ ብሎ ጮቢበር የምትባል ቦታ አለች መከላከያው የመጀመሪያ ጉዞውን ሲያረግ እዛ ነው ማታማቱ ያረፈ እዛ ባረፈበት ሰዓት ከሬሽ ውጭ ለለት የሚሆን ጉርስ ነገር ምግብ አልተያዘምና ወጣቱ ወዲያውን ያደረገው ምንድነው በከፍተኛ ሁኔታ ተሰባስቦ ተነጋግሮ ከማህበረሰቡ ከህዝቡ ከነጋዴው ከወጣቱ አሰባስቦ ሃይላንድ ውሃ ጁሶችን እንጀራ ወጣ አሰርቶ ይዞ ሄዶ ራት ምሳ ያበላበት የተንከባከበበት ሁኔታ ነው ያለው ከዚህም ያወጣው ኃይል ይፈልግ ነበር ከዛሬ ከነገ ማንነቴ ይመለስልኛል ከዛሬ ከነገ በኢኮኖሚ ይዳብራሉ አካባቢ ላይ ይኖራሉ የሥራ ድል ፈጥራሉ የሚል አሳሰቡን አቀጭጮች በነበረበት ወቅት አሁን የመከላከያ ሥራዊት ሰላም እንዲያገኝ ማህበረሰቡ በሰላም ገብቶ እንዲወጣ በመሰለው እና አቅም በፈቀደ መንገድ አሷጾ ለአካባቢ አሷጾ የሚያደርግበት ምቹ ሁኔታዎች ፈጥሮለታል በሰራዊቱ የተገኘውን ሰላም እንዲህ ባጭር ሰዓት ተናግረን መቋጨት እጅግ በጣም ከባድ ነው የራያ ህዝብ በሀገር መከላከያ ሰራዊት ያለው ፍቅር እጅግ በጣም የተለየ ነው የነሱም ሐሳብ ራያን ወልዲያን ማጥፋት ስለነበር ቅርብም ስለነበር ከዚህ ጥፋት የታደገን የሀገር መከላከያ ሰራዊት
አሁን ለሱ የሚያስፈልገው የማይደረግ የማይፈነቀል ድንጋይ የለም። እንበላውን እናበላለን፣ እንጠጣውን እናጠጣለን፣ ቤትም ከፈለገ ቤት እንሰጣለን። እሱ ሀገር ሰላም ያስከብር። ሀገር ሰላም ሲያስከብር የሚያስፈልገውን ማንኛውንም ግብአት ከህይወት መስዋዕትነት ከጎናቹ ሁነን እናሳካለን በማለት ሃይላንድ በማሰባሰብ የሀገር መከላከያ ሰራዊት ያመራል ይላልና ፖሊስ የምንጭ ውሃ እንዳይጠጣ የወንዝ ውሃ እንዳይጠጣ የታሸገው ውሃ ይጠጣልን። የነሱ ተልእኮ ከባድ ነው፣ የሚያደርጉት አይታወቅም። የታሸገው ውሃ ይጠጣልን። ምግብም ቢሆን እኛ የምንበላውን ምግብ ይብላ፣ በሬያችን ይታረድ፣ ፍየላችን ይታረድ፣ በጋችን ይታረድ። እነሱ መሟላት የሚገባው ነገር ሁሉም ይሟላ። እኛም ከጎን ሁነን ከደጀን ሁነን ከኋላ ከጀርባ ሁነን አብረን ተቆራይተን ይህን የህግ ማስከበር ስራ እንሰራለን። መከላከያ እንዳይሉ ብሌን እንዳይኑ ብሌኑ የራየ ህዝብ የሚንከባከቡ ልክ በ44 ዓመቱ በጨለመ በ44 ዓመቱ ነጋ ወይ ለልቱ እያለ እየዘፈነለት ነው። ያለማጣ ከተማ ለክቡር ጠቅላይ ሚኒስትራችን ለመከላከያ ኃይላችንን ደስ ብሎናል፣ ደስ ይበል፣ ጀርባህንን ብላችሁ አስተላልፉልን። ሰራዊቱ ህግን በማስከበር ዘመቻው በራያ ቆቡና አካባቢው ተሰማርቶ የነበረ በመሆኑ ስለ ሰራዊቱ የነበራቸውን ትዝብት የገለጹት ነዋሪዎቹ በሰራዊቱ ህዝባዊነትና መልካም ስብዕና መደሰታቸውንና ሰራዊታችን ለአካባቢው ወጣቶችም መልካም አርአያ መሆኑን ይመሰክራሉ። ሰራዊታችን በተሟላ ዲሲፕሊንድ መልካም የሆነ ጨዋ የሆነ የተራውን የሚያበላ ያለበት የእነሱን እንኳን ሰዎች ተሸክሞ ይዞ የሚመጣ እግር የሚያጥብ ጨዋ የሆነ የማንም ሴት የማይደፍር አክብሮ የያዘ ሰራዊታችን እንጂ ይሄ የእነሱ ባህሪ ነው። የእነሱን ባህሪ ነው አዙረው ሰራዊታችን ከእስር ቤት አሰልጥነው የለቀቁት የእነሱ ወንበዴ ነው እየደፈረ ያለ ያን ነው። በውሸትና ስም በማጥፋት የተዋጣላቸው ናቸው። ነጩን ጥቁር ነው ሲሉ ይሄን የሚሉት ነገር የለም። ስለዚህ ሰራዊታችን የእነሱን የደፈረበት ነገር የለም። ከብስኩቱ ከሮሾ እያካፈለ ነው ትግራይ እስከሚያስከብርና እስከሚቆጣጠር ድረስ እያበላ ሄደው እንጂ አንድም የደፈረው ነገር የለም። አንድም የደፈረው ሰራዊት የለንም። ለምን ሲባል ጨዋ ሰራዊት ነው። ከሁለት ዓመት በላይ እዚህ የመከላከያ ሰራዊቶች ኑሯን እኛ ጋር ማለት ነው። ከዚህ ቀደም ከወረራው በፊት ቀድሞ መጥተው የነበሩ መከላከያ ሰራዊት አባላቶች ነበሩ። እነሱ ጋር የነበረው ኢንቲሜት የሆነ ቤተሰባዊ የሆነ ትስስር ፍሬንድሺፕ ሲስተሙ አንዱ ዲሲፕሊን ያስተማረው ወጣቱ ሀገራዊ ሳቢ እንዲኖረው፣ ሀገራዊ እምነት እንዲኖረው፣ ሀገራዊ ጽናት እንዲኖረው፣ ለሀገሩ ስለ አንድ አካባቢ ስለ ጎጡ ወይም ደግሞ ስለ ብሔሩ ብቻ እንዲጨነቅ ሳይሆን ከራሱ አልፎ ከቤተሰቡ ከቤተሰብ አልፎ ማህበረሰብ ከማህበረሰቡ አልፎ ደግሞ ብሔሩ ላይ ያለውን ጭቆናና በደል አስወግዶ ስለ አንዲት ታላቅ አገር ኢትዮጵያዊ ግንባታ መሰረት ያገኘው ከመከላከያ ሰራዊት ነው እና መከላከያ ሰራዊታችን በስነ ምግባር በባህሪ በእሴት ብዙ ግንባታ ያደረገበት ነው። ከዚህ ድል በላይ ለወጣቶቻችን ስነ ምግባር ያስተማረበት ወቅት ነው ብዬ ነው የማስበው። እና ከዛ ተነስቶ ከመከላከያ ሰራዊቱ በመቀጠል አሁን ወጣቱ በራሱ የተደራጀ ነው ጸጥታውን ሲጠብቅ የነበረው። ህብረተሰቡ እንደ ከዚህ ቀደም ሁሉ ከሰራዊቱ ጎን በመቆም የአካባቢውን ብሎም የሀገሩን ሰላም ለማስጠበቅ በአንድነት መቆም እንደሚገባውም የሚመክሩ በርካቶች ናቸው። ህብረተሰባችንም ትልቁም ወጣቱ ለመከላከያው ለልዩ ኃይላችንም እስካሁን ሲያደርግ የነበረውን ድራጎቱን ማቋረጥ የለበትም ነው የምለው። ለምን ምን ሲያደርግ ነበረ? ለመከላከያው ብዙ ነገር ሲደረግልን ነበረ። ሃይላንድ በመግዛት የተለያየ ድጋፍ ለልዩ ኃይሉም እንደዛው ተመሳሳይ፣ ወጣቱም ሽማግሌውም ሴቱም የመንግሥት አካላትም አብሮ ሰምና ወርቅ ሆኖ ከመከላከያውና ልዩ ኃይል ሲደረግ የነበረውን ሁላ መቀጠል አለበት። ችግር በተፈጠረበት ሰዓት አስከሬኑን አብሮ እንደ ቤተሰብ አልቅሶ ጸጉር ነጭቶ ነው የቀበረው። የራያ ሕዝብ ጸጉር እየነጨ ቤተሰብ እንደሞተበት ልጅ እንደሞተበት ወንድም እንደሞተበት አባት እንደሞተበት ለእኛ ስትሉ ተጎዳችሁ ለእኛ ስትሉ አለቃችሁ እያለ ነው ሲንገበገብ የነበረው ይህን ሕዝብ። ይህንንም ሕዝብ እንደዛ እንዳለ እንደቀጠለ አሁንም ትልቁን ድልድይ ሰብሮታ ነው ትልቁን እርከን እየሰበረ እየሄደ ነው ህዝባችን። ማህበረሰቡ ሰራዊቱን መደገፍ አለበት። ሰራዊቱ ደግሞ ያሉትን አስሶ ይዞ አገሪቱ የተጀመረውን ሰላም ቀጥሎ ለዲሞክራሲ ወይ ለሰላም ምድሪቱ ለሰላም አስተዋጽኦ እንድታደርግ ነው መሆን ያለበት። ህዝባችን መስራት አለበት ብዬ የማስበው የመረጃ ምንጭ ሆኖ ማገልገል መቻል አለበት። እነሱን የማጋለጥ ስራ መስራት መቻል አለበት። ራሱም ጭምር መደራጀት አለበት።
አካባቢውና ቀየውን ነቅቶ ከወትሮ በተለየ ንቃት አካባቢውን መጠበቅ በጦርነት ግንባር ያገኘነውን ድል በልማት ግንባር በመድገም ሀገራችን ኢትዮጵያ ወረዳችን ራያና ዞናችን ክልላችን በኢኮኖሚ የፈረጠመ የመጣን ኃይል ለመቀልበስ የሚችል አቅም ያለው ክልልና ዞን እንዲሆን አድርገን መምራት ማስተባበር ይገባናል የሚል ሐሳብ ነው ያለኝ። ሰራዊታችን ዛሬም ቀሪ ጥቂት የጁንታው ቁንጮ አመራሮችና ረዝራዦቹ የጥፋት ተልእኳቸውን እንዳያሳኩ ከህብረተሰቡ ጋር በመሆን ሰላምን የማረጋገጥ ተልእኮውን በብቃት እየተወጣ ይገኛል። እኛም ለሰራዊታችን ተልእኮና ለማሰኬት የህብረተሰቡ ድጋፍ ተጠናክሮ እንደሚቀጥል ያለንን ጽኑ እምነት በዚህ አጋጣሚ እየተቆምን ስለ ጁንታው የጥፋት ተግባራት ሰራዊታችን በህግ ማስከበር ዘመቻው ስላከናወናቸው ተግባራትና ስላስመዘገባቸው ውጤት የራያ ቆቦና አካባቢው ነዋሪዎች የሰጡንን አስተያየት መሰረት አድርገን ያዘጋጀነው ፕሮግራም በዚህ ቋጨን።